ሰላም የበራሲዮ ተከታታዮች እንዴት ናችሁ እኔ በጣም ደናነኝ ነኝ የእናንተም ሰላማችሁ ይብዛ ለዛሬም ለየት ያለ ጉሩሜ ፍቅር ታሪክ እንደ እንደተለመደው ላይክ በማድረግ ጀምሩ ነባሮችን አመሰግናለሁ አዲስ የሆናችሁ ሰብስክራይብ በማድረግ እና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ ሰላም ፍቅር ጤና በያላችሁበት ይሁን ወደ ታሪኩ እንለፍ ግሩም ስለ አዲሷ ፍቅረኛው ከጓደኞቹ ሳይቀር ደብቆ ሚስጥር አድርጓታል ምክንያቱ ደግሞ ከዚህ በፊት ለሁለት ዓመት አብሮ የቆዩና የእኔ ብሎ ቅጽል ስም ያወጣላት ፍቅረኛው ጓደኞቹ ቤተሰቦቹ ዘመዶች ሁሉ ግንኙነታቸውን ካወቁ በኋላ ሊጋቡ በዝግጅት ላይ ያሉ ቻ እንኳን ሳትለው ሌላ አግብታ ወደ ውጭ አገር ሄደች ያኔ የተሰሙ አፍረት ለረጅም ጊዜ አንገቱን አስደፍቶስ ነበር ልጅቷንም በማጣቱ ህይወቱ ተቃውሶ ብዙ መክራ ውስጥ አልፏል አሁን ግን እሱ ብቻ የሚያውቃት ስልክ ብቻ ሲያወራት ጓደኞቹ የሚሰሙት ቤተሰቡ ፈጽሞ የሚያውቃት ፍቅረኛ ይዙ ይዟል ጓደኞቹ መሆኑ ቤተሰቦቹ እንዲያውቋት የሚፈልገው ሊጋቡ ከወሰኑ በኋላ 15 ቀን ወይም አንድ ሳምንት ሲቀራቸው ብቻ እንደሆነ ለራሱ ወስኗል በረፍት ጊዜው ከጓደኞቹ ጋር ሲያሳልፍ በተደጋጋሚ ረዘም ያለ ስልክ ይዛል። በዚህም እንደ ቀልድም ቢሆን ጓደኞቹ ስለ ልጅቷ ማንነት እንዲነግራቸው በተደጋጋሚ ቢጠይቁትም ግሩም ለራሱ ቃል በገባው መሰረት አንድ ቀን ታውቋታላችሁ ሲል አልነገራቸውም ግሩም ጋር ተዋውቀው የተወሰኑ ወራት እስኪቆጠሩ ድረስ ያለፈውን የፍቅር ይወቱን በማስታወስ በፌቨንም ላይ እምነት ማሳደር ተቸግሮ ነበር ሆኖም ግን ፌቨን ለእሱ እየሆነችለት ካለው ነገር አንጻር ከማመን ውጭ አማራጭ አልነበረውም አንዳንድ የቁጭ ብሎ ስለ ፌቨን ሲያስብ ላለፉ የፍቅር ጉዳቱ ካሳውን የመጣች ሆና ትሰማዋለች። የሁለቱ የሚስጥር ፍቅር ሰማይ ነካ አንድ ቀን ፌቨን ስልክ ስለቀየርኩ ብላ በአዲስ ስልክ ደጉለችና ሴፍ አድርጉ አለችው ቀን በኋላ ነባሩ ስልኩ አዝግ ነው ፌቨን ከጥቂት ጊዜ በኋላ መጠነኛ ጉስቁሉና ይታይባስ ጀመር ግሩምም ያንን አስሰውሏል ቀጠለችና ትኖርበት ከነበረው ዘመናዊ ሰፈር ወደ ዳር ቀይሬ ስትል ነገረችው ግሩም በምን ምክንያት እንደሆነ ባልተረዳው መልኩ ፌቨን ኑሮ እየከበዳት እንደሆነ ከሁኔታዎቿ ተረዳ ያኔ ሲተዋወቁ የነበረው ዝነቷ ውድ ሽትዋና ሜካፓ መጣ። አንድ ቀን እንደተለመደው ሲገናኙ ስሯ ኮንትራት እንደነበረና ኮንትራቱ ስላለቀ ስራ ማቆም አልነገረችውም ችግር የለም ስራ እስከምታገኚ አንዳንድ ወጪዎችንን የሸፍናሉ አላት ከዛም ግሩም የቤት ኪራይና የመሳሰሉትን ወጪዎች መሸፈን ጀመረ ከዛም እንደምንም ተሯሩጦ አንድ ቦታ በሴልስነት ስራ እንድታገኝ ረዳትና ፌቨን ስራ ጀመረች የመጀመሪያ ቀን ስራ እንዳገኝላት ሲነግራት እምቧን መቆጣጠር አቅቷ ታለቅሰች እምቧ ለደሳ ከሚለቀሰው በላይ ስለሆነበት ግር ስላለው አቅፏ በላት ይህን ያለ አሳስቧት ነበር ማለት ነው ሲል እንዳልተረዳት ተሰማውና እሱ ማዘነ ፌቨን ስሯ ላይ እጅግ ታታሪ ሆነች አዲስ ሞራልና አዲስ መነሳሳት ይታዩባት ሙሎሪዋ ሙሉ ወሪዋ ስለ ስራ ነው ግሩም ከዚህ በፊት የራቀው ደስታ እየተሰማው መጣ አሁንም ለጓደኞቹና ቤተሰቦቹ ፌቨንን ሚስጢር እንዳደረጋት ቀጥሏል ፊቨን ግሩምን ልታገኘው ካልሆነ በስተቀር ከስራ ቤት ከቤት ወደ ስራ ነው ሕይወቷ። እንዴት አንዲት ሴት ጓደኛ እንኳን እንደሌላት አንዳንዴ ግሩም ይገርመዋል ለምንድን ነው ጓደኞች የሌሉሽ ብሎ ጠይቋት ያውቃል። ጓደኛ ምን ያደርጋል ብለ ነው ከዚህ በኋላ ለእኔ አንተ ትበቃኛለ አለችውም አንድ ቀን ፊቨን ዲክሽነሪ እያገላበትኩም ቢሆን እሁድና ቅዳሜ የሆነ ትምህርት ኮሌጅ በማር ደስ ይለኛል አለችው ግሩምም ትቻለሽ ጥሩ ሀሳብ ነው አላት አንድ ቀን ታዲያ በበዓል ማግስት ግሩም ፊቨንን ራት ጋበዛት ወይናቸውን እየተጎነጩ እጅግ ያማረ ጊዜ እያሳለፉ ባለበት ፊቨን አንዴ ኩሉ አይኔን አቃጠለኝ ታጥቤው ልምጣ ብላ ወደ መታጠቢያው ሄደች ትንሽ ኮይኑ ስለቀማመሰች መጠነኛ መንገድ አገድ አሷለባትና ግሩም አቀፍ አድርጓት መታጠቢያው ድረስ ወሰዳት ስትገባ እሱ ከሴቶቹ መታጠቢያ ጥቂት እርምጃዎችን ርቆ ቆሞ ጠበቃት ከጥቂት ደቂቃዎች በኋላ ፊቨን ከመታጠቢያው ስትወጣ ወጣ ወደ ወንዶቹ መጸዳጃ ቤት እያለፈ ያለ አንድ ሰው አተኩሯ አያትና እንዲህ ሮዛ እንዴት ነሽ ብሎ ቀረባት ማን ልብል ብላ በጥያቄ አየችው ሰውየው ከትከት ብሎ ሳቁን ለቅቀውና ክንዷን አፈፋ አድርጎ ይዟት አትቀልጅ ያላት ይህኔ ድንገት ስሜቷ የሆነው ግሮም የሰውየውን ኮሌት ተጨምድዶ በቦክስ አፍንጫው ላይ ነረተው ሰውየው ተንገዳግዶ ግድግዳው ላይ ተደግፎ ተንሸራቶ ቁጫ ለ ይህኔ ፌቨን የግሩምን እጅዛ ስትጎትተው የላውንቹ ሴኪሪቲዎች ለፖሊስ ደውለው ግሩምን አስረከቡት ግሩም ሳይታሰብ አንድ ወር በእስር ካሳለፈ በኋላ ነገሩ ተጓጨ ተቋጨና ተፈታ ከዛን ጊዜ በኋላ ፊቨን እንደ ልቧ መንቀሳቀስ እየፈራሽ መጣች ከግሩም ጋር መንገድ ላይም ስትሄድ ነጻነት አይሰማትም በተለይም በጭራሽ ልትሄድባቸው የማትፈልጋቸው ቦታዎች ነበሩ ግሩም ና ፊቨን አንድ አመት ከስድስት ወራት ያህል ጊዜ አብሮ በፍቅር ካሳለፉ በኋላ ለመጋባት ወሰኑ ግሩም ለራሱ ቃል በገባው መሰረት አሁን ወስዶ ቤተሰቦቹን አስዋወቃት ለቤተሰቦቹ በቅርቡም እንደሚጋቡ ነገራቸው በሀሳቡ ተደስተው ተስማሙ የእሱ ሀሳብ የነበረው መዘጋጃ ተፈራርመው አብረው እንዲኖሩ ነበር ቤተሰቦቹ ግን መጠነኛ ፕሮግራም የግድ ነው አሉ በዚህ መሰረት ቀኑ ተቆረጠ ቀጥሎ መጠነኛም ቢሆን ሰርግ ነውና ግሩም ከጓደኞቹ መሃል ሚዜዎቹን መረጠ እስኪ አሁን እንኳን መጀመሪያ ሙሽሪትን አስተዋውቀን አሁን ሚስጥር ነው አሉት ቀጣይ ቅዳሜ የተለመደው ቦታ ይሻ ያኔ በደንብ ታውቋታላችሁ አላቸው። ግሩምም ለፌቨን በቀጣይ ቅዳሜ ከጓደኞቹ ጋር እንደሚያሷውቃት ነገራት በተባባሉት ቀን ግሩምም ፌቨንን ይዞ ሲሄድ አራት ጓደኞቹ ተሰባስበው ጠበቁት። ልክ ሲደርሱ ጓደኞቹ በሞራልና በፉጨት ተቀበሏቸው ከግሩም ጓደኞች አንዱ ፉጨቱም ሳቁም ተፍቶበት ከተቀመጠበት የተነሳው ራሱ ከሌሎቹ ዘግይቶ ነበር ግሩም በደሳ ፈገግታውን እየረጨ ፌቨን ትባላለች ሲል ለሁሉም በጅምላ አስተዋወቃቸውም ሁሉም ደሳቸውን በጭብጨባ ሲገልጹ አሁንም ያው የግሩም ጓደኛ ድንጋጤው ከፊቱ ላይ ሳይጠፋ የውሸት ለመሳቅ እያስመሰለ ነበር ወንበር ይዘው ቁጭ ካሉ በኋላ ግሩም አራቱንም በተራ በተራ ስማቸውን እየጠራ ብቅልድ እያዋዛ ለፊቨን አስተዋወቃት ፊቨን ቀና ብላ ልታያቸው ያፈረች ትመስላለች ግሩም ንጻውና እንድታወራ ጥረት ቢያደርግም ፊቨን ግን አይናፋርነት ዋባሰባት ልክ ከምሽቱ ሁለሳ ሲሆን የግሩም ጓደኞች እስከ ግማሽ ሌሊት የመዝናና ታሰባላቸው ፊቨን ግን ወደ ቤት መሄድ እንዳለባቸው ለግሩም ነገረችውም ግሩም ጓደኞቹን ተሰናብቷቸው ከፊቨን ጋር ወጥቶ ሄዱ ፌቨን ግሩም ልክ ሰፈሯ ድረስ ሸኝቷት እንደ ተለያት አይኗን የቆጠቆጣት የነበረውን በዋ መውረድ ጀመረ ቤት ገብታ አልገዋ ላይ በግንባሯ ተደፍታ ስቅስቅ ብላ ለቀሰች ከዛም እንደገና የድሮ ሲሞ አንቀፎ ውስጥ ከታ ስልክ ደጎለች የደጎለችው ደግሞ ከግሩም ጓደኞች ውስጥ ልክ እንዳያት ሲደነግጥ የተመለከተችው ጋር ነበር ቅጽበቱ አሁንም አይምሯ ውስጥ አለ እንዳያት ክቡ ብሎ ሲደነግጥ እሷም ከዛች ቅጽበት በኋላ የምታወራው ጠፍቶባት ጥቂት ደረቅ ፈገግታ ከማሳየት ውጪ እስከ መጨረሻው ምንም ነገር ትንፍሽ ሳትል በጭንቀት ተውጣ ቆየች በኋላም እጇ እየተንቀጠቀጠ የድሮ ሲሟን ከታደጎለችለት ልክ ስልኩን እንዳነሳው ሽባክሽ አንቺ ጉደኛ አንዴት ብለሽ ያጠመድሽ ደግሞ አላት ፌቨንም እንደ አዲስ ወረደ እየወረደ አንድ ሱ ሰው ህይወት ሲያድን አይደል በቃ ሚስጥሬን ጠብቅልኝና ህይወቴን እንዳዳንከው ቆጥሬው ዕድሜ ልክል ሁለት አንሳስበው ልኑር አለችው የግሩም ጓደኛም ኤረባክሽ ምን አይነት ውለት አለና በፊት ሳቀባት ከዛም ሳቆን ድንገት ገታና ላንቺ ስል እንደ ወንድም የማየው ጓደኛዬ ሴተኛ ዳሪ ሲያገባ ዝም ብዬ የማይመስልሻል እንዴ ሲል ጩበባት ይውል ስማኝ ከዚያ ህይወት ውጥቻለው ስራ ፈልጎ አስጀምሮኛል እባክ የምወደውን ሰው እንዳላጣወርዳኝ ወርዳኝ ተስፋ የታየበት ህይወት አይጨልም በምታምነው አምላክ ለለምነ አለችው እጅግ ሲበዛ ራሱ ወዳርነሽ ጓደኛዬን እንድከዳውነው እየጠየቅሽኛለሹ አላት ፌቨን እያለቀሰች አሁንም ልመኗ አንቀጠለች የግሩም ጓደኛ ግን በመጨረሻ እንዲህ አላት አሁን አንድ ነገር ብቻ ነግርሻለሁ ካአሁኑ አቅስ በስጀመረሽ ከሱ ራቂ አይ ከሆነ ግን ትሰሪበት የነበረ ሆቴል ነው ወስጄ ማሳዩ አላት ፌቨን ድምፅዋ በሲቃ ተዘጋ ቃላት መውጣት አቃታት እሺም ምንቢ ምሳት ስልኩን ዘጋችው ይዛን ምሽት ለሊቱን ሙሉ እንቅልፍ ሳይወስዳት በሀሳብ ስትዋልላት አደረች በኋላም ፌቨን ብዙ አሰበች ከጓደኛው ከሚሰማው አዎ ሴተኛ ዳሬ ነበርኩ አሁን ግን ህይወቴን ቀይረኸዋል እንደዚ አይነት ህይወት ውስጥ እንደ ገባ ያስገድደኝ ደግሞ ችግር ነው ብላ ነግራው ከዛ የመለይትና አብሮ የመሆን ውሳኔው የእሱ እንዲሆን እንደመደመች ከዛ ግን እንደገና ግሩም ለእሱ ያለውን ስሜት ስታስበው እንደገና ያሰበችውን ለመናገር ሲያስተናግድ አቅሙን አጣች ብዙ አውጥታ ካውረደች በኋላ ጓደኛው እንዳዘዛት ድምጿን ማጥፋቱን መረጠች ይህንን ውሳኔዋን እንደገና ስታስበው ደግሞ ድምጿን ማጥፋት ካለባት ስሯንም መልቀቅ አለባት አለዛ ስልኳን በታጠፋው ስራ ያስቀጠራት ግሩም ስለሆነ ስልኳ አልሰራ ቢለው ስራ ቦታ ይመጣል ፌቨን እንደገና በተስፋ መቁረጥ አነባች ተገላገልኩት ያለች አስከፊዩት እንደገና ታያት ባል የሚሆን ፍቅረኛም ስራ ማግኝታ ወደ ደሷ ስትቃረብ እንደገና ዳመነባት ፌቨን እንደገና ጊዜ ሰታስበች ዝም ብላ በጠፋም መለይት ነው ለግሩም እውነቱን ነግራው ወስኖ ከተለያትም ያው መለይት ነው ስለዚህ ምናልባት አንድ በመቶ እንኳን አብሮ የመቀጠል እድል ካላቸው ነግራው የሚላትን መስማት እንደሚሻል አስበች ስለዚህም በአካል ሳይሆን በስልክ መንገሩ የሚሻሉኑ አገኘችው በሁለተኛው ቀን ፌቨን ለግሩም ደጎለችለትና ቃላቱን ማውጣት እየተቸገረች እውነቱን እንደምንም ነገረችው ፌቨን በመሃል ጸጥ አለች ና እየሰማት እንደሆነ ለማረጋገጥ ሄሎ ይሰማል አደል አለችው ድርቅና ጥጥር ባለ ድምፅ አዎ እየሰማው ነው አላት ሀሳቧን እንደገና ስትጀምር ድምጿ በዚቃ ተዘጋ ከዛም ማውራት አቃታት እዚህ ጋ ቻውሳ ይባባሉ ስልኩ ተዘጋ ግሩም የሰማውን ነገር ከሌላ ሰው ቢሆን የሰማው ማመን ይቸገር ነበር ግን የሰማው ከራሷ ከፌቨን ካንተ በሷ ነው መጀመሪያ ያደረገው ሆስፒታል ሄዶ ጤናውን ቼክ ማድረግ ነበር ከዛም ደንነቱን ካረጋገጠ በኋላ በከፊል ረፍት ተሰማው ቤተሰቦቹ የሰርጉ ፕሮግራም ትንሽ ቢሆንም ዝግጅት ጀምሯል ግሩም ለሁለተኛ ጊዜ ሰርጉን ተውት ማለት ቢያሳፍረውም ከልጅት ዋጋ ስለተጣላን ዝግጅቱ ይቅር ሲል ተናገረ ምንወጫት አደረጋችሁት መጣላት በእናንተ አልተጀመረም መታረቅ አለባችሁ ብለው ቤተሰቦቹ ወጥረው ሲይዙት የማታቁት ብዙ ነገር ስላለ ተውኛላቸው ቤተሰቦቹም ለሁለተኛ ጊዜ አስነው ዝግጅታቸውን አቆሙ ግሩም አንድ አንዶር ለሚጠጋ ጊዜ በጽሞና ውስጥ ቆየ ከዛ በኋላ ግን ፊቨንን ምን ያህል እንደሚወዳት ያየበት ጊዜ ነበር ዋይምሮ እጅግ ሽሻ ታይቶ የነበረ ቢሆንም በልቡ ግን እንዲያዛት ተረዳ ደጎለላት ያቺ ስልክ ጥሪ ለፊቨን ካለፈውም ሆነ ከሚመጣውም ሁሉ ትበልጥባታለች ተገናኙ ወደ ኋላ አንድ ያወሩት ነገር አልነበረም ከዛ በኋላ ብዙ አልቆዩም ተጋብተው አብሮ መኖር ጀመሩ